ሰላም ሰላም የያያ ስፖርት ቤተሰቦች እንግዲህ የቅዳሜ የስፖርት ግምታችንን ይዘን መጠናል ማለት ነው የዩቲዩብ ቻናላችንን በመቀላቀል ሰብስክራይብ በማድረግ ቤተሰብ ይሆኑ ማለት ነው እንግዲህ በመጀመሪያ ጨዋታ ይዘን የመጣ ነው ጌም ብሬንፎርድ ከቦርንሞዝ የሚያደርጉት ጨዋታ ነው ይህን ጨዋታ በብሬንትፎርድ ሜዳ ከመሆኑም አንጻር እንዲሁም ብሬንፎርድ ካደረጋቸው በሜዳው ካደረጋቸው አምስት ጨዋታዎች አንድም ሽንፈት አልገጠመውም ብሬንትፎርድ ማለት ነው በብሬንፎርድ ሜዳ ነው ከቦርንሞዝ ነው የሚጮቱት እና አንድ ጨዋታ ብቻ ኮስታም ጋር ተወጣጥ የቀሩትን እንዳለ አሸንፏል ማለት ነው። በአንጻሩ ደግሞ ቦርኑሞስ ከሜዳ ውጪ ባደረጋቸው ጨዋታዎች ከአምስት ጨዋታዎች አንድ ብቻ ነው ማሸነፍ የቻለው ያው ተንተና አድርጌ ላስረዳችሁ ብየ ነው የምትሄዱበትን አድቫንቴጅ እንድታሰፉት ማለት ነው። ተረዳችሁኝ አንድ ጨዋታ ብቻ ነው ማሸነፍ የቻለው በአራቱ በሶስቱ ሲሸነፍ በአንዱ ብቻ አቸውጧል ነገር ግን በእግር ኳስ ህግ ደግሞ ወቅታዊ አቋም የሚባል ነገር አለ ወቅታዊ አቋም ብሬንትፎርድ በፉላም ወለላ አንድ በፉላም ሄደ ሄዶ ተሸንፎ ነው የመጣው ማለት ነው የመጨረሻውን ጨዋታ እየተጫወቱት ብሬንትፎርድ ደግሞ በርኖሞዝ ደግሞ ከሜዳው በሜዳው የእንግሊዙን አያል ከለብ ማንቸስተር ሲቲን ወለላ በሆነ ውጤት ከሚገርም ፐርፎርማንስ ጋር ማሸነፉ የሚዘነጋ አይደለም እንዲሁም ቦርንሞዝ በእንግሊዝ ፕሪምየር ሊግ አደረጋቸው። ሶስት ተከታታይ ጨዋታዎች እጅግ በጣም ከባድ ነበሩ አንዱ ሲቲ ነው አንዱ አስቶንቪላ ነው አንዱ ደግሞ አርሰናል ነው ከነዚህ ውስጥ ሶስቱም ቶፕ ሲክስ ውስጥ ያሉ ቡድኖች ናቸው ከሶስቱም ግን ነጥብ አግኝተዋል ማለት ነው ከአስቶንቪላ ብቻ ነው ያገኘው ከከባዱ አርሰናል ከከባዱ ማይስተር ሲቲ ሶስት ሶስት ነጥቦችን አግኝተዋል ማለት ነው ብሬንትፎርድ ከሜዳ ውጭ ቦርን ሞዝን የሚገጥሞ ማለት ነው ስለዚህ ይህንን ጨዋታ ቦስቲም ቱ ስኮር ብንለው የሚያስኬድ ነው ለምን ብትሉኝ ብሬንትፎርድም ካደረጋቸው አምስት ጨዋታዎች ላይ ጎል አግብቷል በአምስቱም ጨዋታ ብሬንትፎርድ ባለሜዳው ማለት ነው ቦርንሞዝም ሞዝም እንደዛው ስለዚህ ይህንን ጌም ቦስቲም ቱ ስኮር ወይም በጨዋታው ሁለት ጎል ይገባል ብንለው በጣም አሪፍ አማራጭ ነው ማለት ነው ቦዝ ብትሉት ቆንጆ ነው በጨዋታው ደግሞ ሁለት ጎል ይገባልም ደግሞ በጣም ካሰጋችሁ ትችላላችሁ አይታወቅም በሚለው ማለት ነው ወደ ሁለተኛው ጌም ሳመራላችሁ ደግሞ የሁለተኛው ጌም የሚሆነው ክርስቲያል ፓላስ ከፉላም ያደረጉት ጨዋታ ነው ክርስቲያል ፓላስ ከፉላም ያደረጉትን ጨዋታ ምን ልክ እንደዚሁ ስንመለከተው ማለት ነው ባለሜዳው ፓላስ ነው ፓላስ በሜዳው በሜዳው ያደረጋቸው አምስት ጌሞች ውስጥ ማሽነፈቻለ ሁለቱም ብቻ ነው ከሶስቱ ጌሞች ሁለት አለው አንድ ሽንፈት አለው ማለት ነው ሽንፈት ያለው አንድ ነው በሊቨርፑል ነው የተሸነፈው ከማንቸስተር ዩናይትድ ጋር 0 ለ0 ከፓላስ ከኖርዊች እታች ወርዶ ተሸንፏል አሸንፏል አራ ለዜሮ እንዲሁም ቶተናምን አንድ ለዜሮ አሸንፏል ማለት ነው ፉላምም ደግሞ በአንጻሩ ከሜዶ ውጭ ሲጫወት ከአምስት ጨዋታ አንዱን ብቻ ነው ማሸንፍ የቻለው ሌሎቹን አራቱን ከአራቱ በሁለቱ ሲሸንፍ በሁለቱ ደግሞ አቸወጧል ማለት ነው ይህ ማለት እነዚህ ቡድኖች እርስ በርስ የተመጣጠነ አቅም ላይ ነው ያሉት ማለት ነው ወልቭስ ከፓላስ ከወልቭስ ጋር ሁለት እኩል መውጣቱ የሚዘነጋ አይደለም አስቶንቪላን አሸንፏል ቶተናምን አሸንፏል ፓላስ ማለት ነው ቆንጆ የሚባል አቋም ላይ ነው ያለው ፕሪሚየር ሊጉ ላይ ማለት ነው እንዲሁም ደግሞ ፉላምን ስናየው ብሬንትፎርድን ባለቀ ሰዓት አይታችሁታል መች ባለቀ ሰዓት በሚገርም ሁኔታ ዘጠና አንድና ከዛም በባሰደቅ አግብቶ ለላንድ በሆነ ውጤት አሸንፏል ቪላንምበአስቶን ተሸንፏል ኬቨርተን ጋቸ ወጥቷል ስለዚህ ይህንን ጨዋታ ይገባባሉ ወይም በጨዋታው ሁለት ጎል ይገባል ብንለው ያስኬዳል ይገባባሉ ወይ በጨዋት ሁለት ጎል እኔ ዲቴል እየገባው መነግራችሁ እናንተ ኦኬ እንደዚህ ከገቡ እነዚህ ብኖች እንደዚህ ይደራረጋሉ ያላችሁ የራሳችሁን ጨምራችሁ እንድትሄዱት ማለት ነው ይህንን ጨዋታ ይገባባሉ ወይ በጨዋት ሁለት ጎል ወይ ሶስት ጎል ይገባል በጣም ጎል የሚኖረው ይመስለኛል ማለት ነው ሶስት ጎል የሚጠፋው ይመስለኛል ብላችሁት ሄዱ ማለት ነው እና ሌላው እጅግ በጣም ተጠባቂው እንግሊዝ ፕሪሚየር ሊግ ጨዋታ አንዱ የትኛው ነው ብራይተን ከማንቸስተር ሲቲ የሚያደርጉት ጨዋታ ነው ብራይተን ከሊቨርፑል ጋር እጅግ በጣም ፈተና በሆነ መንገድ ነው የተሸነፈው በሊቨርፑል በአንፊልድ ሜዳ ሄዶ ማለት ነው የተሸነፈው ማንቸስተር ሲቲ ደግሞ በሚያሳዝን ሁኔታ ከሽንፈት መልስ ነው አሁን ብራይተንን የሚገጥመው ማለት ነው ሊቨርፑልም ብራይተንም ያው ተሸንፏል በሊቨርፑል ነገር ግን ማንቸስተር ሲቲ ተከታታይ ሶስተኛ ሽንፈቱ ነው ይሽንፈት በቶተናም ተሸነፈ በቦርንሞስ ተሸነፈ በስፖርት እንግሊዝ በን ተሸነፈ ማለት ነው ብራይተኖች ደግሞ በሜዳቸው ካደረጉት ጨዋታ ከአምስቱ በአንዱ ነው ሽንፈት የገጠማቸው በሊቨርፑል እሱንም ካራባው ካፕ ማለት ነው ሽንፈት የገጠማቸው እንጂ አልተሸነፉም ከአምስቱ ጌም ማለት ነው ሁለቱን ሲያሸንፍ ሁለቱን ናቸው ወጥተዋል በአንጻሩ ሲቲ ደግሞ ከሜዳ ውጭ ያደረጋቸውን አምስት ጨዋታዎች ውስጥ ሁለቱን ሲያሸንፍ በሶስቱ አቸውሉ አልወጣም ቀጥታ ሽንፈት ነው ያጋጠሙ ይህ ማለት እነዚህ ቡድኖች መገባባት ይችላሉ ማለት ነው ይገባባሉ ይገባባሉ ብንለው በጣም ያዋጣል ማለት ነው ቦዝ ስኮር ብንለው አይ ቦዙ ሊከብደን ይችላል የምትሉት ደግሞ ከሆነ በጨዋታው ሁለት ጎል ይገባል በጨዋታ ሁለት ጎል ይገባል የምናጣበት አይመስለኝም ሁለት ጎል አናጣበትም ካልሆነ ሶስት ጎል በደንብ ጎል የሚኖረው ይመስለኛል ሁለት ለአንድ ማንስተር ሲቲ የሚያሸንፍ ይመስለኛል ለይንን ጌም ሲቲ ሶስት ተከታታይ ሽንፈቱን ለማጥፋት ይህን ጌም ግዴታ ጋርዲዮላ ማሸንፍ አለበት የሚያሸንፍ ይመስለኛል ቀጣዩ ጨዋታ ደግሞ በጣም አስገራሚ ቅዳሜ ምርጥ ጨዋታ ተብሎ የሚጠበቀው ሊቨርፑል ከአስቶንቪላ የሚያደርጉትን ጨዋታ ነው በዚህ አጋጣሚ ሌላ ቪዲዮ እለቅላችኋለሁ ሌላ ፕሪዲክት ማለት ነው የተለየ ሌላ ቪዲዮ ከነዚህ አሁን ከነገርኳችሁ ውጭ ደግሞ የሆነ ስለምለቅላችሁ እንደገና ቻናሉን ሰብስክራይብ ማድረግ እንዳረሱ ያራዳ ልጆች ላይክ እያረጋችሁት ኮሜንት ሀሳብ ስጡኝ ሺ እጠብቃለሁ ዩቲብ ላይ እንደ ሁለተኛ ቪዲዮችን ነው ሀሳብ እጠብቃለሁ ሊቨርፑል ከአስቶን የሚያደርጉትን ጨዋታ ይህን ጌም ሊቨርፑል በብዛት ጨዋቶችን እያሸነፈ ያለው ከረፍት መልስ ነው እና ቆንጆ ኦድ ሰጥቶናል ደግሞ ከረፍት መልስ ማለት ነው ሊቨርፑል ያሸንፋል ብንለው ከባየር ሊቨርኩሰን አትረሱ ከረፍት መልስ ነው ያዘነበው ጎሉን ማለት ነው ከብራይተን አረሱ ከረፍት መልስ ነው ብራይተን አንድ ባዶ ሲመሮ ቆይቶ ከረፍት መልስ ነው ያሸንፈው ማለት ነው ከአርሰናል ጋር እንደዚሁ ከረፍት መልስ ማግባቱን ባለቀ ሰትና አሸንፎ መውጣቱ እንዳትረሱ ከረፍት በፊት አርሰናል ሁለላንድ ሲመራ ቆይቶ ከረፍት በኋላ ነው ሊቨርፑል ሁለት እኩል አርጎት ይወጣው ስለዚህ ከረፍት መልስ ሊቨርፑል አሸንፏል ማለት ነው ስለዚህም ይህን ጌም ሊቨርፑል ከረፍት መልስ ያሸንፋል አናጣበትም። አናጣበትም በእርግጠኝነት ሂዱት ቦስቲም ቱ ስኮር አትበሉት እሺ ይሄን ጌም እኔ ያልወደድኩት ይሄን ጌም ለቦዝ የሚሆን አልመሰለኝ አስቶን ቪላ የሚያገባል መሰለኝ ደስ ይለኛል ሊቨርፑል ከረፍት መልስ ያሸንፋል ቆንጆ ነው አይ አደለም የምትሉ በጨዋታ ሁለት ጎል ምን ይገባል በሉት ብላችሁ ለፉት ማለት ነው እንደዚህ አሪፍ ነው ብዬ አስባሉ ቀጣዩ ጨዋታ የምናመረው ወዴት ነው ወደ ሴሪያው ነው የምንሄደው ሪያል ማድሪድን በሚያስገርም ሁኔታ አሸንፎ የመጣው ማንቸስተር ሲቲ ማንቸስተር ሲቲ ያልኩኝ ይቅርታ አሸንፎ የመጣው ኤስ ሚላን አስራሰባተኛ ደረጃ ላይ ካለው ካግላሪጋ ነው የሚጮተው እና ይህንን ጨዋታ ለሚላን እጅግ በጣም ወሳኝ ነው ለምን ወሳኝ ሆነ በሳምንቱ መጨረሻ ጌም ላይ ናፖሊ ከኢንተር እንደሚገናኙ የሚረሳ አይደለም ስለዚህ ይህንን ጌም ለኤሲ ሚላን ማሸንፍ እንደ ግዴታ ነው የሚቆጠረውና አሸንፎን ነጥቡን ወደ ሀያ ማድረስ ይፈልጋል ለመጠጋት ማለት ነው እና ያሸንፋል ብዬ አስባለሁ አሪፍ ሙድ ሊሆነው ነው የሚመጡት ከጋግላሪ ያሸንፋሉ ብዬ አስባለሁ እና ኤስ ሚላንን ዊን ብትሉት የበለጠ አሪፍ አድቫንቴጅ ይኖረዋል ማለት ነው ቀጣዩ ጨዋታ ደግሞ ወደ ስፔላ ሊግ አምርተን ሪያል ማሪድን ከውሳሱና የሚያገናኘው ጨዋታ ነው ይሄ ጌም ኦሳሱና የሚገርም ፐርፎርማንስ ላይ ነው ያለው ከአምስት ጨዋታ ሶስቱን ሲያሸንፍ አንዳቻ አንድ ሽንፈት ነው የገጠመው ማለት ነው ያራዳልጆች ስለዚህ ይህንን ጌም ኡሳሱና ቆንጆ ሙድ ላይ እንዳለ ሆኖ ሪያል ማድሪድም ከአምስት ጌሞች ቻምፒዮንስ ሊግም ተጨምሮ ሁለት ተሸንፎ ሶስቱም በተከታታይ ያሸንፏል እነዚህ ሁለት ቡድኖች አንድ አቻ ብቻ ነው በማላቸው ከአስር ጌም ያለው እሱንም ሞሳሱና ከጌታፌ ጋር ባደረገው ጨዋታ ነው አቸው ወጣው እንጂ በቃ እያገቡ ነው የመጡት ማለት ነው መጡት ተያይዞ ነው የመጡት ሪያል ማድሪድ የመጨረሻ በሜዳው ያደረጋቸው ሁለቱን ጨዋታዎች ተሸንፏል በባርሴሎና ና ሚላን እንደዚሁ ደግሞ ኦሳሱና ደግሞ በአንጻሩ ከሜዳው ውጭ ያደረጋቸውን ሁለቱን ጌሞች በተከታታይ ያሸንፏል ማለት ነው ይህ ማለት ይሄን ጌም ቦስትን ቱ ስኮር ብንለው እጅግ በጣም ተመራጭ ነው ማለት ነው ቦስቱም አሁን የሪያል ማድሪድ ተከላካይ እንዴት እየሸና እንደሆነ እያያቸው ነው ሲ ሚላን ሶስት አግብቶበታል በሁለት ጨዋታ ሰባ ጎል ገብቶበታል የሪያል ማድሪድ ተከላካዮች ማለት ነው ሳሱና ደግሞ እያያችሁ ልኝ ነው አምስት ለዜሮ ሁለት ለዜሮ ነው ሲያሸንፍ የመጣው ማለት ነው አንደኛው ሪያል ሶሴዳር ነው አንደኛው የሌላ ሊግ ነው ስለዚህ ይህንን ቡድን በውስቲም ቱስኮር ብለን እንለፍ ቆንጆ ወድነ ያለው እንዳትፈሩት ኦዱን ስታዩት እንዳትፈሩት በውስቲም ቱስኮር ብለን እንሂደው እስቲ ሀሳብ አስተያየታችሁን እንጠብቃለሁ ያራዳ ልጆች ሌላኛው አንደኛው ጌም ማን ነው ፒኤስሲቪ ነው ፒኤስሲቪ ያለምንም ጥያቄ ያሸንፋል በሉት ዊን በሉት ፒኤስሲቪ ኔዘርላንድ በኤሪቪዜ ገብታችሁ ዊን በሉት ቆንጆ ሆናል ብዬ አስባለሁ ሀሳብ አስተያየታችሁን ኮሜንት ላይ ያስቀምጡልኝ ይመቻችሁ